2.8 ሚሊዮን አመት ቅሪተ አካሊ መገኛ ወሬው ባለም አቀፍ መገናኛ ብዙሃን ቀድሞ የተሰማው በህገወጥ መንገድ ነው ተባለ። ዮናስ ክብረት ዝርዝራለው። ባለፈው ሳምንት በኢትዮጵያ አፋር አካባቢ የተገኘው የ2.8 ሚሊዮን አመት እድሜ ያለው ቅሪተ አካል መረጃው ለዓለም ህዝቦች መነገር አለበት ተብሎ ከተወሰነበት ከ24 ሰዓቶች በፊት አፈትልኮ የወጣው ከኢትዮጵያ እውቅና ውጪ ነው ተባለ። ይህን ያሉት የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ዳይሬክተር አቶ ዮናስ ደስታ ናቸው። ዳይሬክተሩ መረጃው ለተለያዩ ሚዲያዎች ከሳይንስ ጆርናል መጽሔት በሽያጭ ሳይሰራጭ እንዳልቀረ ጥርጣሬያቸውን ተናግረዋል። ይህንን ጉዳይ በግለሰብ ደረጃ ማን እንደፈጸመው ኢትዮጵያ ከሚመለከታቸው ዓለም አቀፍ ድርጅቶች ጋር ሆና ትመረምረዋለች። ረጅም ጊዜና ገንዘብ ወስዶ የሚገኙ የቅድመ ሰው ዘር ቅሪቶች መረጃ አሰጣጥ ጉዳይ የራሱ ህግና ደንብ ያለው ሲሆን፣ የአሁኑ ግን ይህንን አሰራር የሰበረ ተግባር ነው ብለዋል። በታችኛው የአዋሽ ሸለቆ ነሉሲ በተገኙበት አካባቢ የተገኘው የግራ የታችኛው የመንጋጋ ቅሪት ለሳይንሱ ከፍተኛ ጥቅም ሰጥቷል። ሰሞኑን በኢትዮጵያ በታችኛው የአዋሽ ሸለቆ ነሉሲ በተገኙበት አካባቢ የተገኘው ቻርል የተባለ ስም የተሰጠው የግራ የታችኛው የመንጋጋ ቅሪት ለሳይንሱ ከፍተኛ ጥቅም ሰጥቷል ተብሏል። ኢትዮጵያም በቅድመ ሰው ዘር ጥናት መስክ ያላትን የዳበረ አቅም በድጋሚ ያስመስክራለች ተብሏል።